بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فهو المهتد ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله ياو يمتنبت بروغرام قلسنا አባቶችም ወንድሞችም ስለመጣንበት ዓላማ ብዙ ተናግረዋል፣ ብዙ ተብሏል። አላኩል ያህል ምንድነው እኔ የሆነ በውስጣችን ምን ስለው እንድንስለው ምፈልገው የሆነ ስዕል በውስጣችሁ እንድትስሉ አሰብኩኝ። ተዝኪራ ነው። ፈዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ነው፣ ማስታወስ ነው። አላህ ሱብሃነሁ ወተዓላ ነብዩን አለይሂ ሰላቱ ወሰላም ያ አዩሃ ነብዩ ሐሪድ ልሙእሚኒን አለ ልቂታል ቻርጅ ነው፣ አማኝ ቻርጅ ነው። የምታውቁትን ነገር ነው የምናገረው፣ አዲስ ነገር አልናገርም። ግን ብዙ ጊዜ ሰው ልጆች ኢንሳን የሚለው ስማችን የተወሰደው ረሽ ከሚለው ነው፣ ናሲ ረሽ ከሚለው ስለሆነ የተወሰደው። በጣም አብዛኞቻችን ሰዎች የሆነ ጊዜ ቻርጅ እንደረግና የሆነ ጊዜ ደግሞ ከውስጣችን ይጠፋል። በዘመናችን በዚህ ትውልድ ታሪክ በኢትዮጵያ በሀበሻ ታሪክ እስካሁን በጣም የሚወሳና የሚወደስ አንድ ጊዜ አስተውሶ ከታወሰና ከተደው ራሱ ከተደናገጠ በኋላ ለ24 አመታት እንቅልፍ ሳይተኛ ለ24 አመታት ነገሩ እየረበሸው በውስጡ ያቆየና በ24 አመት ታሪክ ልክ ያኔ እንደሰማው ሆኖ የቆየና የሞተ አንድ ታሪክ አለን። ያንድ ሸክ ታሪክ አለን። ሸክ ሾንኪ ረህመቱላሂ አለይህ ጀውሃር አልሃይደሪ ንጉስ ሚካኤል ከፈረ ሲባሉ ደነገጡ። አለይከ ረበና ቢሑስኒ ልኺታሚን ጻፉ። ኻዳማቸው አገልጋያቸው ምን ትላለች? አላህ ጀነትን የሚሰጠው እንደ ጀውሃር አልሃይደሪ በመድከም ከሆነ እኛ ዜሮ ነን ትላለች አሉ። አላህ ጀነትን ዝም ብሎ ከሆነ የሚሰጠው ደግሞ ጀውሃር አልሃይደሪ ከስሯል፣ ድካም ነው ያተረፈው ነበር ይባላል። ቻርጅ ለምንድን ነው እኛ ጋር ያለው የኛ የምንለው ነገር የኛ የመሰለን? ምን አይነት ስሌት እኛ ውስጥ ገብቶ ነው ሁሉ ነገር የኛ መስሎ የሚታየን? እኛ ውስጥ የገባ እኛ ውስጥ የተፈጠረ ትክክል ብለን የወሰድነው የሆነ ስዕል እኛ ውስጥ ገብቷል። ሁሉ ነገር የኛ የመሰለው የመለክነው ሁሉ የኛ የመሰለን ትልቅ ስህተት ሰርተን ነው የተሳሳትነው። ስህተት ሞት በግተተን እንደሚመጣ ዘንግተናል። አንድ ሁለት፣ እኛ ስንሞት ሁሉም ነገር ተከትሎ መሄደን ሁሉ መስሎናል። يقول النبي عليه الصلاة والسلام يقول ابن آدم مالي مالي ገንዘቤ ገንዘቤ ይላል የሰው ልጅ አሉ ነብዩ عليه الصلاة والسلام مالك አሉ ነብዩ عليه الصلاة والسلام مالك ያንተ ገንዘብ الذي أكلته وأفنيته ولبسته وخرقته أو أبليته وقدمته لآخرتك يعني تجنزب سوست نجر نوال سوست نجر نوال حق يعني تيميبال وسوست نجر نوال أكلته وأفنيته مالت كورس كورس ما فيك يعلو يتمقبنا شو نجر وش مالت لمسا واستنا إلا ميسا ينيان وعيد اللهم سوا استنا إلا لبسنا وعالكو يتت على لبس የኛ ልብስ ይሄም የኛ ለመሆኑ የለበስነው ዋስትና የለም ወይ ወራሽ ለብሰዋል ወይ ለሚስኪን ይሰጣል የኛ አይደለም ማለት ነው። ለአኺራ ያስቀደምነው ገንዘብ ከዚህ ሰዓት በፊት ለአኺራ ያስቀደምነው ገንዘብ በሱ ላይ ነው ዋስትና ያለን። ወሐታው ልናስቀድም በነየትነው ላይ ዋስትና የለንም። እዛ ጊዜ እንደርሳለን አንደርስም እሱ የኛ ስልጣንም የኛ እንትን ማለት አቅምም አይደለም የአላህ ሱብሃነሁ ወተዓላ። فلذلك دنيا لا يالن ግምት በጣም ሃይ ሆነና በጣም ቡኽል ገባኛ ውስጥ ስስት ሀያታችን ምን ሆነ? ዶዘር ታቃላችሁ? የዶዘር ሀያት ሆነ ሀያታችን። ዶዘር አይታችኋል? ይሄ አስፋልት ሲጠርገው አላያችሁ? ቋጥኝ የለ ሾክ የለ ምን የለ ጥርግርግ አደረገውና ከዛ አስፋልቱ ተሰራ አይደለም መንገዱን እንዳያበላሽ ተብሎ እሱ በሌላ መኪና ተጭኖ አለፈበት። ይሄ መንገድ እንዳያበላሽ
መንገዱን የጠረገው መንገድ እንዳያበላሽ። እኛ ጋር ያለው ስልጣን እኛ ጋር ያለው የሆነ የበላይነት በቃ የገንዘብ ባለቤትነት የሆነ ሰዓት ያከትምና ምን መባል ይጀምራል? መሐመድ የነበረው ስሙ ጀናዛ ይባላል። ቤት ውስጥ ሲያዝ የነበረው ሲከበር የነበረው ሰው አረ ቶሎ ይሰተር ይቀበር ይባላል። ከተቀበረም በኋላ በጣም እንንት የሆኑ ነገሮች እና ካፋ እነ ጀናዛ ለብሷቸው ለብሶባቸው የሄዱት ጋቢዎች እንደ እቃ እንዳይረሳ ይባላል። ሰውየው ጋር የቀረው ቅድም የተነጋገርነው ነብዩ አለይሂ ሰላቱ ወሰለም ያሏቸው ነገሮች ናቸው። መንሱር የሚባለው ኸሊፋ ኺላፋነቱን ሲረክብ ኺላፋነቱን ሲሾም ሊዘይረው እንደ ተሾመ ሐርብ የሚባል ሰውዬ መጣሉ። ሐርብ በጣም ካነ ረጁለን ሐኪመን ጥበበኛ ሰው ነው። ንግግሩ በጣም ሕክማ የሆነ ሰው ነውና መንሱሪ ጋር ሲገባ ኢንሳህኒ ያ ሐርብ አለው። ሐርብ ምከረኝ አለው። ቢማዛ አንሰሑከ ቢማ ረአይቱ አም ቢማ ሰሚዕቱ በምን በየትኛው ልምከረህ? ስለሰማሁት ልምከረህ ወይስ ስላየሁት ነገር ልምከረህ አለው አሉ። ፈቃለ ለሁ በል ኢንሳህኒ ቢማ ረአይት ባየሁ ነገር ምከረኝ አለው አሉ። እንግዳውስ ዑመር ኢብኑ አብዱል አዚዝ ሲሞት 11 ልጆች 18 ድርሃም ትቶ ሞተ። በአራቱ ድርሃም የቀብር ቦታ ተገዛ። በአምስቱ ድርሃም ከፈን ተገዛ። 18 ሲቀነስ 9 9 ቀረና 9 ድርሃም ለ11 ልጆች ተዋረሱ አለ። ዑመር ኢብኑ አብዱል አዚዝ ሰዎች ካነ ረጁለን ዱንያ በጣም እሱ ጋር የተዋረደች ዛሂድ ዲናርና ሀጀር እሱ ጋር እኩል ነበር። ድንጋይና ብር እሱ ጋር እኩል ነበር። ካነ ዛሂደ ምን ሰዎች ምን አሉት? ማዛ ተረክተ ለአህሊከ ለቤተሰቦች ምንድን ነው የተውክላቸው ብለው ሲጠይቁት ኢንካኑ ሳሊሒነ የአላህ ደግ ባሪያዎች ከሆኑ ፈኢና አላህ የተወለ ሳሊሒን አላህ የደግ ባሪያዎቹ ወልይ ወኪል እሱ ነው። ሳሊሒ ከሆኑ በቃ ወኪላቸው አላህ ነው። ከዛ ምን ይላል ሐርብ? አምሩ ብኑ ሂሻም 11 ልጆች ትቶ ነው የሞተው። ለእያንዳንዳቸው ውርስ በሚሊየን ነው የደረሳቸው አለ። ሹፉ ለእያንዳንዳቸው በሚሊየን ተዋርሰዋል አለ። አይኔ በአንድ ቀን ጉድ አይቻለሁ አለ። 9 ድርሃም ለ11 የተዋረሰው የዑመር ብኑ አብዱል አዚዝ ልጅ በመቶ የሚቆጠሩ ፈረሶች ለጂሃድ እየሰጠ፣ የአምሩ ብኑ ሂሻም ልጅ ደግሞ በሚሊየን የተዋረሰው ሱቅ ለሱቅ እየለመን አይቻለሁ አለ። ይሄ ነው መጨረሻው። ይሄ ሁሉም አላህ ሱብሃነሁ ወተዓላ በቀሰመለት ነው የሚለው። እኛ ግን እዚህ ዱንያ ላይ እንደዚህ ሆነን በሰበሰብ ነው ለአኺራ ባላስቀደም ነው ወሐታ እዚህ ነፍስያችን በምጠይቀን ነገር እንኳን ውሃ ገዝተን መጠጣት በጣም እየሰሰን፣ በጣም ትንሹን ነገር ቧንቧ የላችሁም ብሎ እየጠጣ ውሃ ገዝቶ መጠጣት እየቻለ እንደዚህ አድርጎም በሰበሰበው እዚህ ጥሎት ይሄዳል፣ ሌላ ይጠቀምበታል። ወይማ እሱ ሌላ ወንጀል እዚህ ዱንያ ላይ ይሰራበታል። እሱ የሰበሰበው አላኩል ያህል አኼራ ላይ ሂሳብ ስላለ እሱ እዛ ሂሳብ ያወራረዳል፣ ሌሎች ይጠቀሙበታል። እዚህ ዱንያ ሐላሉ ሂሳብ ወሐራሙ ዒቃብ፣ ሐላሉም ሂሳብ አለው። ከየት መጣ፣ በምን ዋለ፣ ወደ ምን ቆየ፣ እንደዚህ አላህ ጋር ሂሳብ አለ። ሐራሙ ደግሞ ዒቃብ ነው። አላህ ጋር ቅጣት አለው። የድሮ ሷሊሆች ሚስቶች ጧት ላይ ባሎቻቸውን ሲሸኙ እባክህ አላህን ፍራ፣ በስራህ ሐራም አምጥተህ እንዳታበላን፣ በረሃብ ላይ መሶበር እንችላለን፣ ጀሀነም እሳትን መሶበር አንችልም ነበር የሚሉት የድሮዎቹ። የአሁኖቹ ደግሞ ከየትም አምጣው፣ ከየትም አምጣ፣ ፍላት ስክሪን ቴሌቪዥን ነው፣ አረቢያ መጅሊስ ነው፣ የቤት መኪና ይጠይቃሉ፣ ከየትም አምጠው። ከዛ ምን ሆነ? ማጭበርበር ሆነ ሀያቱ፣ የነጋዴው ሀያት ማጭበርበር ሆነ፣ አኼራ ተረሳ። ይህን ስዕል ራሳችሁ ላይ አምጡት። ላ ተድሪ ነፍሱን ቢአየ አርዲን ተሙት፣ ነፍስ መች የት እንደምትሞትም መች እንደምትሞትም አታውቅም።
ምን እንደምታደርግ ምን እንደምትሰራ ማታውቅም። ስለዚህ እየተሰቃየን ያለነው ለኛ አይደለም የኛ የኛኛው ነብዩ አለይሂ ሰላቱ ወሰለም ያሉት ሶስት ነገር ነው። የዱንያ ፍቅር በውስጥ ሲገባ የሚፈጠረው ይሄ ነው። ቡኽል ነው የሚፈጠረው፣ ስስት ነው የሚፈጠረው። ከዚህ ተላቀን ዛሬ ኢንሻአላህ የኛ ዑንዋናችን ነው መስጂድ ማለት ለአማኞች። በቃ ያለ መስጂድ አማኞች አሳ ያለ ውሃ ማለት ነው። በቃ ዑንዋናችን የኛ ረምዛችን ነው መስጂድ። መስጂድ የገነባ ደግሞ ቅድም አባታችን እንደተናገሩት ነው የሆነች ነገር እንኳን ያዋጣ ማለት ነው። አላህ አኺራ ጀነት ላይ ቤት ይገነባለታል። የኛ መዳረሻችን ነው፣ የኛ ትልቅ ረምዛችን ነው፣ የኛ ትልቅ ነገር ነው፣ ለአማኞች ትልቅ ነገር ነው መስጂድ። ነብይ አለይሂ ሰላቱ ወሰለም ሂጅራ ሲያደርጉ ያኔ ከመካ ወደ መዲና ሲሄዱ መስጂድ መገንባት ነው የመጀመሪያ የታዘዘው።